ሃይ ጓደኞቼ እንደምን አላችሁ? ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ በጣም እጅግ ጠቃሚና የብዙዎቻችሁን ችግር ፈቺ የሆነ ቪዲዮ ይዤላችሁ መጥቻለሁ። ይሄም ምንድነው ፒዲኤፍ ዶክመንቶችን በቀጥታ እንዴት ወደ ወርድ በቀላሉ ያለን የማይክሮሶፍት ኦፊስ ወርድ ተጠቅመን መቀየር እንደምንችል አሳያችኋለሁ። በእርግጠኝነት ሙሉ ቪዲዮውን ከተከታተላችሁት እጅግ ጠቃሚና በጣም ብዙ ችግር ፈቺ የሆነ ቪዲዮ ነው። ስለዚህ ሙሉ ቪዲዮን ተከታተሉት። የመጀመሪያው ነገር ምንድነው ማይክሮሶፍት ኦፊስ 2013 እና ከዛ ወደዚህ ያሉ ሌተስት ቨርዥኖች ኢንስቶል መደረግ መቻል አለበት ኮምፒውተራችን ላይ። ከዛ በመቀጠል በቀጥታ ምንም አይነት እንትን ውስጥ ሳንገባ ወደ ፋይል ወርድ ዶክመንትን እንከፍታለን። አዲስ ወርድ ዶክመንት ፋይል ላይ እንገባና ብራውዝ የምትለዋን ክሊክ እናደርጋለን። ከዛ በኋላ ቀጥታ ወደ ምንፈልገው የወርድ ፒዲኤፍ ዶክመንታችን ወዳለበት ይዞን ይሄዳል። ምንፈልገው ፒዲኤፍ ዶክመንት ያለበት ቦታ ላይ ፒዲኤፉን ሴሌክት እናደርጋለን። አሁን እዚህ ጋር እንደምታዩት ኦል ፒሲ ካታሎግ 2018 የሚል ፒዲኤፍ ዶክመንት አለ። ይሄንን ኦፕን ስለው ይሄ ፖፕ አፕ ሜሴጅ ይመጣል። ይሄ ፖፕ አፕ ሜሴጅ የሚነግረን ምንድነው? ይሄ ወርድ ዶክመንት ፒዲኤፍ ዶክመንት ማለት ይቅርታ ቀጥታ ወደ ኤዲቴብል ወደ ሆነ የወርድ ዶክመንት ይቀየራል። ይሄ ደግሞ የተወሰነ ሰዓትን ይወስዳል። በእርግጠኝነት ሙሉውን ፒዲኤፍ ዶክመንት ላይ የነበረውን በሙሉ ላታገኙ ትችላላችሁ እና የመሳሰሉ ሜሴጆችን ይይዛል። እኛ ዋቴቨር ኢት ምንም ይሁን ምን መቀየር ስላለበት ኦኬ የምትለዋን በተን ክሊክ ስናደርግ የተወሰነች ሰከንድ ወይም ደግሞ ደቂቃዎች ይወስዳል ያ ኮንቨርት እስከሚሆን ድረስ። ስለዚህ እሱን በትግስት እንጠብቅና የተወሰነ እናያለን። አሁን ይኸው እዚህ ጋር እንደምታዩት ኮንቨርቲንግ ኦል ፒሲ ካታሎግ 2018 ያለ ነው። ይኸው እዚህ ጋር እንደምታዩት ቀጥታ ወደ ወርድ ዶክመንት ተቀይሯል። ኤዲቴብል ወደ ሆነ ወርድ ዶክመንት የምንፈልገውን እዚህ ጋር ገብተን ኤዲት ማድረግ እንችላለን ማለት ነው። በጣም አጭርና እጅግ ጠቃሚ የሆነ ቪዲዮ ነው ይሄ ቪዲዮ። ከወደዳችሁት ሰብስክራይብ እና ላይክ ማድረጋችሁን አትርሱ። አስተያየት ካላችሁ ኮሜንት ባር ላይ አስተያየታችሁን አስቀምጡልኝ። የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።